በቁጥር ከኮሎኔል ደመቀ ዘውዱ ከፈጸመው ጀብር ጋር የሚገናኝ ነው። ነገሮችም ይገናኛሉ። በእርግጥ ይሄኛው አፍኖ ለመወሰድም ባይሆን በክብር ላይ የመጣ ነው። በገዛ ቤቱ መከላከያ ዛካይ ወልዲያን በክብር ከነጻ የሚያወጡ ሁነኛ ገዥ መሬቶችን እየያዘ መሆኑን ምንጮቻችን አድርሰውናል። ሰቆጣ ከተማ ውስጥ ተፈራ ኃይሉ መታሰቢያ ሆስፒታል ሙሉ በሙሉ የተዘረፈ ነው። ጉና ትላንትና ከሰዓት በኋላ የመከላከያ ሰራዊት የአማራ ልዩ ኃይልና የሌሎች የጸጥታ አካላት አካባቢ ውስጥ በመቀናጀት ከፍተኛ የሆነ ድል ተቀዳጅተዋል። በዚህ ዝርፊያና ማንገላታት ምክንያት 200 ሺህ ህዝብ ከዋግ መፈናቀሉንም እንደዚሁ ማንሳት ያስፈልጋል። ነገር ለህዝቡ ያላቸው ንቀስ ያሳዩ ስለምናምን ጨምሮ በፍጥጭ ተነስተው 11 ላይ እርምጃ ወስዶባቸዋል። አንድ አርሶ አደር 11 ያሽባሪ ቡድን አባላት እንደምሶ በመጨረሻ ላይ ዛሬ የደብረ ታቦር በዓል በሰላም በደብረ ታቦር ከተማ እየተከበረ ነው የሚገኘው። ትህነግ ወይም ያሽባሪ ቡድን ያማራን መሬት በፍቅር እንደሚወደው እናውቃለን። በሚወደው መሬት መቃብሩ እንዲሆን መውጣት የለበትም። ጤናስጥልኝ የተከበራችሁ የዩኒስ ተከታታዮቻችን፣ እነሆ ነጻ አንደበት የተሰኘው የውይይትና የመረጃ ዝግጅታችን አሁን ጀምሯል። በዛሬው ዝግጅታችን እንደተለመደው ለዩኒስ የደረሱ አዳዲስ መረጃዎችን እናቀርብላችኋለን። በመረጃዎች ላይ ተንተርሰንም አስተያየቶችን የምንሰጥ ይሆናል። በተለይ የመጀመሪያ የምናደርገው ከግንባር አካባቢ ያገኘናቸውን መረጃዎች ይሆናል። ለመረጃዎቹ በለጠ ካሳ እዚህ ስቱዲዮ አለ። በለጠ ካሳ ከመያነሳቸው ውጪ የሚቀሩትን ምን እንዲው አጋራችኋለሁ። አሁን በቀጥታ ወደ መረጃዎች አመራለሁ። በለጠ ያው መረጃዎችን እንድታቀርብ ነው በቀጥታም ጋብዝ። ቀደም ብዬ እንደተጠቀስኩት የመጀመሪያ የምናደርገው ከግንባር አካባቢ ያገኘናቸው መረጃዎች ይሆናል። መልካም በላይ አመሰግናለሁ። አድማጭ ተመልካቾቻችን እንደምን አደራችሁ? እንግዲህ እኔ የምጀምረው ከታች ከወልዲያ አካባቢ ነው። ወልዲያ አካባቢ አሁን መከላከያ እየተጠጋና በተለይ ለመግለጽ የማይቻሉ ቦታዎችን መቆጣጠሩ ነው። ወልዲያ በቅርብ ርቀት የሚገኙ በቅርብ ጊዜ ወልዲያ ከተማን ለተመልካቾች መግለጽ የማይቻሉ ሲባል ለወታደራዊ መረጃ ስለሆኑ መከላከያ እዛ አካባቢ ወልዲያን በቅርብ ርቀት ነጻ የሚያወጡ ሁነኛ ገዥ መሬቶችን እየያዘ መሆኑን ምንጮቻችን አድርሰውናል። ከዛ በመለስ በሳንቃና በድልብ አካባቢ አሁንም ጋሸና ላይ የተመታው የህወሓት ታጣቂ ተመልሶ ባባሳ በሚባል ነው ባባሲ በምትባል ቦታ ላይ በሙጃና በግዳን በኩል አሁንም ኃይል እያከማቸ መሆኑን ደርሶኛል። ከዛ በኋላ ከድል ጋሸና ኮኪት ገረገራና ፍላቂት አሁን መከላከያ ሰራዊት በቁጥጥር ስር አድርጓቸዋል። ከዛ ለፍሎም አሁን ደብረ ዘቢጥና ወደ ኮኪት አካባቢዎች እየተጠጋ መሆኑን ነው እንግዲህ በዚህ ማለዳ መረጃ የደረሰን። ከዚህ በመነሳት ንፋስ መውጫ አካባቢ በርካታ የጋይንት ማለት ነው በርካታ የህዋት መኪኖች በባዶ መኪኖች ተከማችተው ይታያሉ። ምናልባት ሁለት መላምት ተቀምጧል። እዚህ መኪኖች በጣም በርካታ መኪኖች ናሉ፣ ተሳቢዎች የጭነት መኪኖች ነው የሚሉት። አንድም ወጣቱን የከተማው ወጣት ሰብስቦ ወደ ፊት አምጥቶ የጥይት ማብረጃ ለማድረግ ነው እንግዲህ ትናንትና ወደ ጨጮ ለመውሰድ እንደሞከሩት ማለት ነው። ወደ ሁለቱም አቅጣጫ ወደ ጨጮ መከላከያ ቢገፋ በዛ ግንባር ላይ ማሰለፍ ወደዚህም ወደ ጉና አምጥቶ ለማድረግ እየተሞከረ ነው። ከዛ ውጭ ደግሞ ትልልቅ ንብረቶችን እየጫኑ ለመውሰድም የተዘጋጁ ይመስላሉ ነው የሚባለው። ንፋስ መውጫ አካባቢ ያለው ነገር ይሄ ነው። በዛሬው አዳር ዛሬ ወጣቶቹን ለስብሰባ ጠርተዋቸዋል። ዛሬ ማለዳ ንፋስ መውጫ ከተማ ጋይንት ላይ እንግዲህ የጠሯቸውን ወጣቶች አንድም ወደ ግንባር በግዳጅ ሊያሰልፏቸው ነው፣ ሁለትም ሌላ ፕሮፓጋንዳ ሰርተው በቀጥታም እዛ ውስጥ እርምጃ ይወስዱብናል ያሏቸውን ወጣቶችም በቀጥታ ሊገሉም እንደሚችሉ ነው የሚገመተው። በዚሁ ከጋሸና ላሊበላ ሰቆጣ ባለው መስመር በኩል በርካታ ንብረት ነው ይሄ ከሰሜን ወሎ ከንፋስ መውጫ የተጫነ በርካታ ንብረት እና ከላሊበላ ከተማ የተጫነውን በሰባ የሚሆኑ ተሽከርካሪዎች የተጫነ ንብረት ይዞ ለመውጣት ሲደረግ ሰቆጣ አካባቢ የአካባቢ ሚሊሻና የአካባቢ ታጣቂ መንገድ ዘግቶ ስላስጨነቃቸው ለመመለስ ተገደዋል የሚሉ መረጃዎች አሉ። አሁን ሰቆጣ አካባቢ የወጣቱና የሚሊሻው ጥምረት እጅግ የሚገርም እንደሆነ ነው ከከተማው ወጣ ብሎ ባሉ ቦታዎች የሚሰማው። እንግዲህ ወደ ደብረ ታቦር ዙሪያ ወይም ወደ ጉና አካባቢ ስንመጣ ጉና ትላንትና ከሰዓት በኋላ የመከላከያ ሰራዊት
የአማራ ልዩ ኃይልና የሌሎች የጸጥታ አካላት ናካብዝ በመቀናጀት ከፍተኛ የሆነ ድል ተቀዳጅተዋል። ከሰዓት በኋላ ቁጥራቸው 1500 የሚገመት ታጣቂዎች ተማርከዋል። አራት አዋጊ መኮንኖች በጀነራልነት ማረግ ወይም ደግሞ በዛ ተስተካካይ ማረግ ውስጥ ያሉ የህዋት ታጣቂዎች የህዋት አዋጊዎች እንደተ ገደሉ ነው የሰማነው። 3 ታንክ ህዋት ይጠቀምበት የነበረ 3 ታንክም ወድሟል። ለዚህ አየር ኃይሉ አስተዋጽኦ አድርጓል። ጉና አካባቢ ወደ ከክምር ድንጋይ ወጣ ብሎ ማለት ነው የጥይት መጋዘን እና የመሳሪያ ማከማቻ አድርጎት የነበረው ቦታ ህዋት በቁጥጥር ስር ውሏል። እንዲወገድ እንዲቃጠልም ተደርጓል የሚሉ መረጃዎች አሉ። ዛው ክምር ድንጋይ ሳንወጣ አትላንትና አንድ የምግብ ቤት ባለቤት የፈጸመውን ጀብዱ እንግዲህ መገናኛ ብዙሃኖቹ አመነሳት ያለበት እሱ ጌቱ መኳንንት የሚባል ምናልባት በስም ስለተጠቀሰ አረጆን አካፍለን ጌቱ መኳንንት ይባላል። ጌቱ መኳንንት የፈጸመው ጀብዱ እንግዲህ ለትውልድ የሚበቃ ነው። ምግብ ቤት ውስጥ ገብተው የነበሩ 11 ህዋት አዋጊዎች ናቸው። ያው ያልተገባ ነገር ለህዝቡ ያላቸው ንቀስ ያሳዩ ስድብ ምናምን ጨምሮ በፍጥጨት ተነስቶ 11 ላይ እርምጃ ወስዶባቸዋል። አሁን እሱ ከዛ በኋላ ከመከላከያ ጋር ተጣምሮ አሁንም እርምጃ መውሰዱ እንደሚቀጥል ነው መረጃዎች ያመለክታሉ። ይሄ በጣም የትላንቱ ዜናዎች ውስጥ አጠቃላይ የጸጥታ ኃይሉ መከላከያ ከወሰደው ውስጥ የበለጠ ደግሞ አስገራሚ የነበረው ይሄ ነው። ከዚህ በመነሳት እንግዲህ በቁጥር በነገር ላይ እኔ በማህበራዊ ሚዲያ ማጋርቸው ስለነበረ ድጋሚ ላንሳው እዚህ ጋር በቁጥር ከኮሎኔል ደመቀ ዘውዱ ከፈጸመው ጀብድ ጋር የሚገናኝ ነው። ነገሮችም ይገናኛሉ። በእርግጥ ይሄኛው አፍኖ ለመውሰድም ባይሆን በክብር ላይ የመጣ ነው። በገዛ ቤቱ ኮሎኔል ደመቀም 2008 ላይ ቤቱ ሊያፍኑ ሲሄዱ በቤቱ ሆኖ ነው ለክብሩ በወሰደው እርምጃ 11 አፋኞችን ነው በወቅቱ የደመሰሰው። ያው ታሪኩ ተመሳሳይ ነው። ይሄም በቤቱ ነው በሚሰራበት ክብረ ነክ ነገር አለመታገስ ነው። ይሄ የሽብር ቡድን ክብረ ነክ ነገር ሲያደርግ መታገስ አልቻለም። ስለዚህ ወደ መኝታ ክፍሉ ገብቶ ያቀባበለውን ክላሽ ነው ይዞ ወጥቶ እርምጃ እንደወሰደ የተጠቀሰው። ይህ በዋና በአማራ ቴሌቪዥን የተዘገበ ነው። አሁን መረጃ ተጠልቷል። እንግዲህ ሰውየው 11 ክላሽ እና ሌላ የመገናኛ ሬዲዮኖችንም ጨምሮ ማርኮ ለወገን አስረክቧል። ይሄ በጣም ትልቅ ነገር ነው። እዛው ክምር ድንጋይ አሁን ከነጋ ትምህርት ቤቱ ላይ እቃ እየጫኑ ከክምር ድንጋይ ትምህርት ቤት እቃ እየተጫነ እንደሆነ የትምህርት ቤቱን እቃ እየጫኑ እንደሆነ ነው መረጃዎች የሚያሳዩት። እንግዲህ ዛሬ ከነጋ ነው። አሁን ከነጋ አጠቃላይ መከላከያ እርምጃ መውሰድ አልጀመረም። እስከዚህ ሰዓት ድረስ ክምር ድንጋይ ላይ ትምህርት ቤቱ ከአንድ እስከ ክምር ድንጋይ የመጀመሪያና ሁለተኛ ደረጃ ትምህርት ቤት ባለው ላይ ንብረት እየጫኑ መሆኑን ተሰምቷል። ትላንትና ጋሳይና አካባቢ ላይ ከፍተኛ ጥቃት ሲደርስባቸው የህዋት ታጣቂዎች በዛው በኩል ወደ ታች አሙስ ወንዝን ይዘው ወደ መና መቀጠዋ ደጋ መልዛ ለመውረድ ሞክረዋል ነው የሚባለው። በዛ በኩል እንግዲህ ምናልባት ከተንቤን በአምደ ወርቅና በብናት አድርጎ የሚመጣ ኃይል ከሌለ በስተቀር እነዚህም የትም ሊደርሱ እንደማይችሉ በዛም በኩል ያው ጥንቃቄ ሊደረግ እንደሚችል እንገምታለን። ወደዛ የሄዱ ኃይሎች አሉ። አሁን ደብረ ታቦር ፊት ለፊት ሰብሮ መውጣት አስቸጋሪ በመሆኑና እዛ ላይ ከፍተኛ ሽንፈት ስለተከናነቡ በዛ በኩል እንደሄዱና እዚህም የሚጫነው እቃ ወደዛ በኩል የማሽለክ አዝማሚያዎች እንዳሉ ነው መረጃዎቹ እየደረሱን። ጠለምት ወይም ደግሞ ምዕራብ ግንባር ላይ አሁንም የህዋት ታጣቂዎች በቆላ ወገራ በኩል አልፈው የገቡ መሆኑን ጃኖራ አካባቢ ማለት ነው አጅሬ ጃኖራ የሚባለው አካባቢ አልፈው ለመግባት ሞክረው ነበረ። እንግዲህ ይህን አርበኛ መሳፍንት አካባቢ ሰፈር ነው። ሙሉ በሙሉ እርምጃ ተወስዶባቸዋል ነው የተባለው። ሆኖም ግን አሁንም በዚህ አካባቢ ከፍተኛ ጥበቃና ጥንቃቄ ያስፈልጋል። ይህ ማለት ከሊማሊሞ በስር በኩል ደባርቅን መክፈት ካልተቻለ በታች በቆላማ በቆላ ወገራ በኩል የአርማጭሆን ገመገም ይዞ ወደ አምባ ጊዮርጊስ ለማለፍና በጎንደር ከተማ ላይ ጥቃት ለማድረስ የታሰበ ነው የሚመስለው። ይሄ በጣም ከፍተኛ ጥንቃቄ የሚያስፈልግ ነው እዛ አካባቢ ያለው ነገር። በታች በኩል እስካሁን ድረስ ወደ ወልቃይ ጠገዴ ያለው ግንባር ትናንት ሙከራ አድርገው ነበረ፣ ሙሉ በሙሉ ተደምሰዋል ነው የተባለው። ለዛሬ ያሉ መረጃዎች እንግዲህ እነዚህ ናቸው። በጣም አመሰግናለሁ በለጠ። ምናልባት አንተ ያላነሳቸውን ልጨምር የተወሰኑ መረጃዎች። አንዳንዶቹ በመገናኛ ብዙሃን የወጡ ሊሆኑ ይችላሉ በመንግስት በኩል ተገልጸው፣ ነገር ግን ዝርዝሮች አሉ። ሰቆጣ ትናንትናም በነበረን መረጃ ስናጋራ የተዘረፉ በርካታ ንብረቶች እንዳሉ ስናነሳ ነበረ፣ የግልም የህዝብ ተቋማትም።
ከነሱ መካከለ አንዳንዶቹ አሁን በዝርዝር የተገለጹ ሆነዋል። ሰቆጣ ከተማ ውስጥ ተፈራ ኃይሉ መታሰቢያ ሆስፒታል በሙሉ በሙሉ የተዘረፈ ነው። የራስ ኃይሉ ልጅ አዎ የተዘረፈ ነው። ሰቆጣ መምህራን ኮሌጅ እንዲሁ የተዘረፈ ነው። አመልድ ርሻ ምርምር ቴሌኮሙኒኬሽን እነዚህ መንግስት ተቋማትና የተፈራ ኃይሉ መታሰቢያም እንደዚሁ በግለሰብ ደረጃ ደግሞ የግለሰብ ሱቆች፣ ሆቴሎች፣ ጄኔሬተሮች እየተነቀሉ ተግዘዋል። በገፍ በዚህ ዝርፊያና ማንገላታት ምክንያት 200 ሺህ ህዝብ ከዋግ መፈናቀሉንም እንደዚሁ ማንሳት ያስፈልጋል። እነዚህ 200 ሺህ ተፈናቃዮች በሌሎች አካባቢ ካሉ ተፈናቃዮች ጋር ተደምሮ ነው እንግዲህ ሰሞኑን በተደጋጋሚ ሲገለጽ እንደነበረው በዓለም አቀፍ ተቋማትም ሳይቀር ወደ 1 ሚሊዮን ገደማ የሚጠጉ ንጹሃን እየተፈናቀሉ ነው። ይህንን ማንሳት ፈልጋለሁ። በተጨማሪ ወደ ዘው ሰቆጣ ላይ ተሰሚነት ያላቸው ወጣቶችና ግለሰቦች እያፈኑ እንደሆነና አንዳንዶችን እንዲሁም ወደ መቅለም እየወሰዷቸው እንደሆነ የተጠቀሰ ይገኛል። ይሄ በጣም አሳሳቢ ነው። ካሁን በፊት ህዋት ማከለይ መንግስትንም ይዞ በነበረበት ጊዜ አንዱ ከመጠቀመው ስልት መሰወር ነው። ሰውሮ ደብዛ ማጥፋት ነውና እነዚህ ተሰሚነት ያላቸው የህመኑት አባቶች ሳይቀር እየታፈኑ መወሰዳቸው በእጅጉ አሳሳቢ ነው። የጌቱ መኳንንትን ክምር ድንጋይ ላይ አንስተናል። ዘጊቱ የደረሰን መረጃም ቢሆን ደግሞ ሰሜን ወሎ መቄት ኮኪት የሚባል አካባቢ አንድ አርሶ አደር 11 ያሸባሪ ቡድን አባላትን ደምስሶ በመጨረሻ ላይ መስዋዕቱን ዘጊቱም ቢሆን መረጃ ደርሶናል። 16 የሽብር ቡድን አባላት ነው የደምስሶ ሰሜን ወሎ መቄት ኮኪት አካባቢ ማለት ነው። ይሄ ማለት ደብረ ዘቢት ጨጨዋ አካባቢ ማለት ነው። ጨጨዋ አካባቢ ወደ ጋይንት አጎራባች መስለኛል አይደለም? በለጠ በደንብ ታውቀዋለህ አካባቢውን። ሌላው የአማራ ክልል መንግስት በመግለጫው ማስጠንቀቂያ አስተላልፏል። ማስጠንቀቂያዎቹን በተወሰነ መልኩ ማንሳት ፈልጋለሁ። አሁን ካለው ተጋድሎ ጋር የተገናኙ ስለሆኑ አንደኛው አላግባብ የመሰረታዊ ፍጆታና የሸቀጦች ዋጋ የሚጨምሩ ነጋዴዎች ከድርጊታቸው እንዲቆጠቡ የሰጠው ማሳሰቢያ ነው። ሁለተኛው የምሽት ትራንስፖርት እገዳ በተወሰነ የጊዜ ገደብ ውስጥ በብዙ ከተሞች እገዳ መጣሉ ይታወሳል፣ ከተፈቀደላቸው ተሽከርካሪዎች ውጪ። ስለዚህ ይህንንም በአግባቡ መተግበር ያስፈልጋል፣ ለጸጥታ ቁጥጥር እንዲመች የሚል ማሳሰቢያ ወጥቷል። ሌላው ሆቴሎች አካባቢ እና ሌሎች አገልግሎት መስጫ ተቋማት አገልግሎት ሲሰጡ ጥንቃቄ የተሞላበት ክትትል እንዲያደርጉ፣ በተለይ ሆቴሎች እንግዶቻቸውን በአግባቡ መታወቂያ ማንነታቸውን እየለዩ መስተንግዶ እንዲሰጡ ማሳሰቢያ ሰጥቷል። ሌላኛው መጨመር የምፈልገው የጦር ግንባር ከሆኑት አካባቢዎች ውጪ ወይም ደግሞ ለዚህ ዓላማ ለውጊያ ከሚተኮሱት ውጪ ወደ ሰማይ በሰበብ አስባቡ ያለአግባብ የሚተኮሱ ጥይቶች ህብረተሰቡን የሚያደናግሩ ስለሆኑና የሚያሸብሩ ስለሆኑ በፍጹም ተቀባይነት የሌላቸውና መቆም ያለባቸው እንደሆነ ያሳሰበበት ነው። እነዚህ እንግዲህ ማሳሰቢያዎቹ እኛም የምንጋራቸው ስለሆኑ ነው ማንሳትም የፈለግኩትኝ። በብዙ መልኩ አሁን ያለውን ሁኔታ በሐሰት ፕሮፓጋንዳ ብዙ ጉዳት እየደረሰ ነው እያለ ተጨማሪ ደግሞ ለዛ ግብአት የሚሆኑ ነገሮችን ማስወገድ ያስፈልጋል። ከአገልግሎት መስጫና ሰጪ ተቋማት አንጻርም እንደዚሁ ለራሳቸውም ደህንነት ሲባል የተሰጠውን ማሳሰቢያ መቀበል ተገቢ ይመስለኛል። ሌላኛው በለጠ ቅድም በዝርዝር አንስተዋል፣ ጉና አካባቢ በትናንትናው ዕለት የተገኘውን ድል እያነሳህ ነበር። ያንን ተከትሎ የተበተነው ኃይል በተለያዩ አካባቢዎች እግሬ አውጭኝ እያለ ቢሆንም መውጣት የለበትም የሚለውን ማሳሰቢያ ግን በተደጋጋሚ ማንሳት ያስፈልጋል። ትናንትና እንዲሁም ደብረ ማርቆስ ላይ በነበረው የልዩ ኃይሉ ምርቃ አቶ ላቃ እያሌው ሲናገሩ የነበረው ትህነግ ወይም የአሸባሪው ቡድን የአማራን መሬት በፍቅር እንደሚወደው እናውቃለን፣ በሚወደው መሬት መቃብሩ እንዲሆን መውጣት የለበትም የሚለው ከዚሁ ጋር የሚገናኝ ይመስለኛል። ተደጋጋሚ ወረራ ነው እንግዲህ እየተደረገ ያለው፣ ወረራው ደግሞ የሚቀለበሰው በዚህ መልኩ መሆን አለበት የሚል ነው። ከዚሁ ከደረሰባቸው ትናንት አንተም ባነሳኸው ጉናና ደብረ ታቦር ዙሪያ ላይ ከደረሰባቸው ምት በመነሳት መደናገጥና መበተን አለ። ይሄ እንግዲህ ብዙ እግሬ አውጭኝ የሚል ኃይል ሲኖር ሌላውም መሸበር አያስፈልግም። ምናልባት በቅንጅት ከመከላከያ ሰራዊትና ከሌሎች ጸጥታ ኃይሎች ጋር ጉዳዩን የበለጠ በስክነት መያዝና
ፍጻሜውን ማበጀት ነው የሚሻለው እና ባልታሰባቀሁን በሩጫም እንዲው ድንገት በተለያየ አካባቢ ሊበትን እንደሚችል ተገማች ነው አንድ ኃይል ሲመጣ ያንን ተከትሎ እንግዲህ የሚወሰዱ እርምጃዎችን መውሰድ የተሻለ ይሆናል። አረቢት ቀበሮ ሜዳ ፍላቂት እንግዲህ ተቆጣጥሯል የሚለው የመከላከያ ስራዊት ትናንትና ማንስተናል በለጠ ወደ አንተ አንድ አካባቢውን በደም ስለምታውቀው ማነሰው ጥያቄ አለ እንግዲህ ከደረሰን መረጃ አንፃር ግልጽ ቢሆን ጥሩም ይመስለኝ ትናንት የጨጨሆ ድልድይ መሰበሩን በመረጃችን አጋርተናል። የጨጨሆ ደግሞ ሰሜን ወሎና ደቡብ ጎንደር ጋይ ተካቢን የሚያገናኝ አካባቢ ነው። ስለዚህ ጋሳይና ክምርንገይ አካባቢ ያለው ኃይል የተመታ ከሆነ አርቢት ቀበሮ ሜዳና ፍላቂት ያለው ኃይል ደግሞ ከዛ የተመታ ከሆነ ከጋሸና መስመር ድልድዩም የተቆረጠ ከሆነ ጣፈንቶ ምንድነው የሚሆነው? ከዚህ አንፃር እስካሁን ካጋራናቸው መረጃዎች አንፃር ጥቅል የሆነ እንዴው መስመር ሊያስዘው ይችላል ብዬ ስላሰብኩ ነው። ይሄ ለኔም አካባቢውን በሚገባ ያንተን ይhall ስለማላውቀው የተመልካቾችንም የመረጃዎችን የሰጠናቸው መረጃዎች ግልጽ ሊያደርግ ስለሚችል ምንድነው ጣፈንቶ የሚሆነው? ከሁለት በኩል ተቆርጦ በሁለቱም በኩል የመበተን አደጋ ውስጥ የገባ እንደሆነ ነው አሁን እንግዲህ መረጃዎቻችን የሚያመለክቱት። አዎ በሄት ነው የሚወጡት። ምንድነው እንግዲህ አሁን እዚህ ላይ ከጨጨሆ እስከ ጋሳይ እስከ ክምር ድንጋ ያለው የጥላት ኃይል ምርጫው አንድ ነው። አንድም በሙሉ ኃይሉን ከንፋስ ሙጫ ጀምሮ ያለውን ኃይሉን ሰብስቦ በክምር ድንጋይ በመናመቀጣው አብናት ወርዶ በዳህና አምደወርቅ ወደ ተምቤን ሾልኮ መውጣት ነው። ካልሆነ ደግሞ በተከበበበት ሙሉ በሙሉ ተጨርሶ ማለቅ ነው ጣፈንቱ። ከዚህ ከሁለቱ ይዘል ላይ ሆነ ንፋስ መጫ አካባቢ ያለው በታችጋይን ታድርጎ ወደ ሰሜን ወደ ደቡብ ወሎ መቅደላ ይሄዳል እና ሚሉ አንድ አንድ መላምቶች አሉ። እሱ የሚሆን አይደለም በወታደራዊ እይታም ቢሆን ምክንያቱም ወደ የበለጠ ወደ እንትን ዘልቆ አይገባ። ይሄ ቦታ አሁን ምትለወታ ከጋሸና በኋላ ዋርላ ደላንታ ተንታ አማራ ሳይንት አለ። ከዚህ ታሽጋይንትም ስማዳም ሙጫም መቅደላም አለ። ወደ እነዚህ ቦታዎች ዘልቆ በመግባት ጭራሽ ወደማይወጣው ቦታ ጨርሶ ይገባል ብሎ ማሰብ አይቻልም። ኃይሉን እንግዲህ ሰብስቦ ወደ ከንፋስ መጫ ከተማ የዘረፈውን ንብረት የያዘውን ሚዶ ወደ ኋላ ለማስከፈት ይሞክራል። አሁን ቅድም እንደተባለው በሙጃ በኩል ኃይል ያስጠጋ ነው ባባሲ የሚባል ቦታ ድልብ ላይ እሱን ኃይሉን ወደ ፊት ወደ ጋሸና አምጥቶ በመከላከል ተጽኖ ለመፍጠር ይሞክራል። ይችላል አይችልም የሚለው ነገር እንዳለ ሆኖ አሁንም ሆነኛ መስመር እሱም ጋሸና ከጋሸና በላሊበላ አንድም በሰቆጣ ሁለቱም ደግሞ ከጋሸና በድልብ በኩል በሙጃ አድርጎ ወደ አለማጣ ነው ጣፈንታው የሚሆነው። አሁን እንደሆነ ደግሞ እንደነገርኩ ይሄ ደላንታን ዋርላን ኮንን ዳውንትን ጋሸናን መቄትን ሙሉ በሙሉ መከላከያ ሰራዊት ከተቆጣጠረው ተቆርጧል። ይሄ ኃይል ተቆርጧል ሙሉ በሙሉ አሁን ከ60 70 ኪሎ ሜትር እርቀቱ ላይ ብቻ ተቆርጦ ቀርቷል። ወደፊትም ወደ ደብረታቦር ግስጋሴው ትላንትና ባየው በጣም ፎርሚዴብል የሚባለው ወይ ደግሞ ኮር የሚባለው ኃይል ጋሳይ ላይ እንደተመታና ከዛ እንደተበተኑ ነው። ከዛ ክምር ድንጋይ ላይ ያለው ተጠባባቂ ኃይል ወደታች ወደ መልዛ ወደ መናመቀጣዋ አድርጎ የመሽለክ ነገር ነው አለ የተባለው። ሁለት ነው ጣፈንታው። አንድም እንዳልኩ ይሄንን እንግዲህ ኃይል የሚሳሳለት ከሆነ ክምር ድንጋይን ይዞ ወደታች ወደ ተከዜ ሾልኮ ወደ ተምቤን ማምለጥ ነው። ካልሆነ ግን ባለበት ሙሉ በሙሉ ማለቅ ነው። ይሄንን የመከላከያ ኃይሉ የሚወስደው እርምጃ ይወስነዋል። አሁን ከድልፋፋፍ ላይ ሙጃ እያስጠጋ ያለው ኃይል ሙሉ በሙሉ ከተመታበት የገባው ኃይል የማለቅ እድሉ ነው ከፍተኛ የሚሆነው። የተለየ ተአምር ሊኖረው አይችልም። ይሄን ታይዞ ዛሬ ነሐሴ 13 ነው። በተለምዶ በሃይማኖታዊ በዓልም የደብረታቦር በዓል ይባላል። ዛሬ የደብረታቦር በዓል በሰላም በደብረታቦር ከተማ እየተከበረ ነው የሚገኘው። ሰኞ ገበያም ገበያው በጧት ሞቅ ደመቅ ብሏል። አጠቃላይ ከተማው ውስጥ ያሉት አሁናዊ እንቅስቃሴዎችም ጥሩ የሚባሉ ናቸውና ያው በተደጋጋሚ የደብረታቦር ከተማ ጉዳይ ይነሳ ስለነበር ይሄን በመግቢያ መናገር የነበረብን ቢሆንም ግን አሁንም ከተማው በዚህ ሁኔታ ነው ያለው። ተለዋጭ ነገሮች ይወጣሉ ሊኖሩ ይችላሉ። ከሰዓት በኋላ መዝናናት ተናንተና ወደ እስቲ የተወሰነ የተቆርጦ የጠፋ ኃይል አለ ተብሏል። ወደ ታች ወደ አሙስ ወንዝም ወደ መናመቀጣው የሚሄድ ወንዛ ይሄዳል የህዋት ኃይል አለ ተብሏል። ክምር ድንጋይ አሁንም በዛ ያለ ኃይል አለ። አሁን ዝርፊያ እየተፈጸመ ያለና እንደ ማዘዣ ጣቢያ አይነት ቦታ ተወስዷል ክምር ድንጋይ። እነዚህ ነገሮች ተመለከት
አሁንም ከተማው ከጨርሶ ስጋ ውጭ ነው ማለት ግን አይቻለም አሁን ባለ ሁኔታ ግን ደብረታቦር ሰላም ነው እንግዲህ በዚህ በኩል መከላከያ የአማራ ልዩ ኃይልና ልጆች ጸጥታ አካላት የሚወስዱት እርምጃ ምናልባት የመጨረሻውን ደብረታቦር አካባቢን ጋሳይ ከምርድን ጋር ያለውን ጫና ከዛሬ ጀምሮ የሚወሰዱት ኦፕሬሽኖች ወሳኝ ይሆናሉ ማለት ነው ይሄ ሲባል ግን ወደ ታች ወደ መቀጠዋና ወደ እብናት አምልጦ የሄደ ኃይል አለ ከተባለ እሱ በጣም አደገኛ ነው ከመሬት አቀማመጡ አንፃር ወደ አዲስ ዘመን ወረታ ይሄ ማለት ከጎንደር ባህር ዳር ያለው መስመር የመንካት እድሉ ከፍተኛ ሊሆን ስለሚችል በዛ በኩልም አስፈላጊው ጥንቃቄ እንዲደረግ በዚሁ ለሚመለከተው አካል ማሳወቅ እንወዳለን ይሄ ነው ማለት ጥሩ በለጣም አመሰግናለሁኝ ከመረጃዎቹ ይሄ ከግንባር መረጃዎች ባሻገር ለመጨረሻ ጋርቼ ውይይታችንን እንድንቋጭ ቱርክ ኢትዮጵያንና ሱዳንን የማደራደር ፍላጎት እንዳላት ለጠቅላይ ሚኒስትር አብይ አህመድ መግለጻቸውን ብዙ ዓለም አቀፍ መገናኛ አውታሮች ዘግቧል። ያው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ቱርክ ቆይታቸውን አጠናቀው ወደ አዲስ አበባ መልሳቸውን ሰምተናል። ዋናው ትልቁ የመገናኛ ብዙሃንን ትኩረት ስቦ የወጣው መረጃ ግን ሱዳንና ኢትዮጵያን በዚህ አልፈቻካ አካባቢ ባለው የድንበር ውዝግብ ሱዳን በፈጸመችው በያዘችው መሬት ጉዳይ ላይ በድርድር ነገሮች እንዲያልቁ ቱርክ ይህንን ድርድርም የማድረግ ፍላጎት ካላቸው ሀገራቱ ለማደራደር ፍቃደኛ መሆኗን የገለጸችበት ነው። በዚሁ እንቋጫለን ተመልካቾቻችን፣ የዛሬው ነጻ አንደበት ዝግጅታችን ይህን ይመስል ነበር። ጤና ይስጥልኝ።